Peki, ama sakın anlayın. Açıp selam edersin. የሪንግ ምስታ የወጋዋቸው ነበር እና ትንሽ ለማስታወስ ያ የግል ታሪክ እንዳለ እንዲረዱልኝ እንግዲህ አልበሙ የመጀመሪያው አልበም ለጸብራቅ ሲወጣ የተገናኘንባት ቅጽበት ነበረች እና በዛ ሰዓት አንተ ላታስታውሰው ትችላለህ በጣም ፈጥነን ስለነበረ የደወልንልህ ግን ሰማችሁት ነበረ ያልከን ትዝ ይላል ትውልድ ደግሞ ሁልጊዜ አንድ አይነት ቫይብሬሽን ስላለው
ليلى بتعم كني بزوك أتعلو سو بتعم بترك أتري تناكر وما غيري على كن كوياش كم يوم نشتمش نقدر سناكر بس ما تشار شيء تلني نت أدلنا وعند سو بس راسو بس تمي أبينا سلزي سوالم لما تكام بتنشو يوم يشلون مكان ينتين كيزا بديت مسكين وما استأسروز على إنه የኔ ትውልድ ብለህ ስትመጣ እኔ ቀረብ ብሎኝ ነበረ በእድሜ ያስወጣኝ ነው ብዬ ማለት ነው። ከዛ በግድ ራሴን እንዴት እንዳስገባው ታውቃላችሁ? ዘመኑ ላይ ኖሬ ሙዚቃውን እስከሰማሁና የሚጠቅመኝ ግን ከወሰድኩ እስከተዝናናው ድረስ እኔም በዚህ ትውልድ አካል ብያለሁ ነኝ መሰለኝ። በትክክል አሁን የኔ ትውልድ የሚለው ሀሳብ ብዙ ሰው ይለን ያለው ለምሳሌ እኛ ጥበህ እንዲህ ብለህ ምናምን ይላል። ግን ሙዚቃው ለሁሉም ሰው ነው። ግን አይ ቲንክ እኔ ያለሁበት ትውልድ ትልቅ ጀኔሬሽናል ጋፕን የሚያይ ወይም ደግሞ ከአንድ ትውልድ ወደ አንድ ትውልድ የሚዘዋወር አስተሳሰብ አካሄድ አለ። ሁልጊዜ ግን እኛ ስንመጣ ኢንተርኔት መጣና በጣም በልክ የሆነ ኢንፎርሜሽን፣ በጣም ሰፊ የሆነ የኮሚኒኬሽን አቅም ሲመጣ ትልቅ ጋፕ ተፈጠረ። እና በዛ እሱ ጋር ደግሞ ከባለፈው ለመማር ራቅ እንት እያደረግሻል አይሶሌትድ እንድትሆን የራስሽ ብቻ ትንሽ ዓለም እንዲኖረሽ ያደርጋል። ስለዚህ ብቸኝነት ወይም አለመሰማት፣ ዲፕሬሽን፣ ይሄ ሁሉ ያጋጥማል ማለት ነው በነዚህ ምክንያቶች። ስለዚህ ሰው ብቸኝነት እንዳይሰማው ሲያይሽ አካሌ እንደሆነ እኔ ያለበትን ነገር ማድረግ እንደሚችል ማንም ሰው አንተ የምትሰማው ኢንፎርሜሽን አንቺ የምትሰማው ኢንፎርሜሽን አንድ አይነት የትምህርት አይነት አገር መልካምንም ሲያስተናግድ አገር መጥፎንም ሲያስተናግድ አብረን ስለዚህ በዚህ ሁሉ ውስጥ ቆሞ መገኘት ከተቻለ አንተ ምትችላለ የሚል ሀሳብ እንዲኖረው የኔ ምት የሚሰማው የኔ የሚለው ነገር እንዲያገኝ ከዛ በመነሳት ነው። ከመጀመሪያ ጀምሮ አልበሙን ከመውጣቱ በፊት ያው አንደኛው ፔጅ ያኔ በሲዲ ስለነበረ የሚወጣው በኔ ትውልድ አንድ ጽሁፍ ነበረው። ከዛ እምነት የመጣ ምክንያቱም በትውልድሽ ምታምን ከሆነ በራስሽ ታምኛለሽ ማለት ምክንያቱም ያንቺ አንድ አካል ስለሆነ አንቺ በራስሽ ሳትተማመኝ ደግሞ የትም አደርሽ ማ በራስሽ ስታሚ ያንቺ አይነት በጣም ብዙ ሰው እንዳለ ታስብና ያንቺ የራስሽ እምነት የትውልድሽ እምነት ይሆናል ማለት ነው። ከእነዚህ ሀሳቦች ጥያቄዎች ላበዛበት ስለምችል ያው አልጠበኩም ብዙ ጥያቄ የምጠይቅ ላስ ናፍቆኝ ነበር መጠየቅ ከሚዲያ ስለራኩኝ እንግዲህ ዘዛ ይሆናል። አንድ ጥያቄ ጠይቀህና ከዛ በኋላ ደግሞ ወደ ታዳሚያም ደግሞ ጥያቄዎች እንሄዳለን። ሶስት ብለህ ስትመጣ ከነጸብራቅ በኋላ በሶስትነትና በአንድነት መሀል ያለን ነገር ተምሳሌ ታደረግ ስድስት ስትል ደግሞ ታዳጊ ስድስት ዓመት ናት ልጆች አይን ዓለምን ሀገራችንን ህይወትን እንድናይ እድል ሰጠን ወደ ልጅነታችን መለስከን በጥበብ ዘጠኝ ስትል ምን እያልከን ነው? ዘጠኝ የቻፕተር መዝጊያ ኮምፕሊት ማድረግ አንድ ረጅም ጉዞ ከዚ በጣም ብዙ ጉዞ ነው የተጓዝኩት እኔም ውስጡ አለቅ ያለውን ስለዚህ እነዚህ ማሳረጊያ ኮምፕሊት የሚያደርገው ፕሮጀክት ነው። በጣም ለፍቼበታለሁ፣ ደክሜበታለሁ። እውነት ለመናገር በብዙ በቴክኒካል በስቱዲዮ ቴክኒካል ስራዎችን በሀሳብ በገጠመኝ ምንም ብዙ ያደከመኝ አልበም ነው። ሁለቱም ተናግራችሁ ከሆነ ዘመውም ግን ሁለቱም የሚለጡት አልበሞች ማለት ነው። ኤግዚስተንስን መሆንን አሁን ያለውን እውነታ ነው አይቶ ከዛ ተነስቶ መቀበልን። ትልቁ ሀሳቤ ደግሞ ማንነት የሚባለው ነገር ሁልጊዜም ዝም ብለን እዚህ ስላልተገኘ ሁላችንም አያቶች አያት አያቶች አያት አያቶች አሉ። እነዛ ሰዎች ደግሞ በሰሯቸው በቀረጿቸው ማንነቶች በአመኗቸው እውነቶች በሄዷቸው መንገዶች ነው እና እዚህ የደረስ ነው። ስለዚህ ማንነትን ከዛ ውስጥ ፈልጎ ማግኘት እና ራሱን ከዛ ውስጥ ልክ አንድ ድንጋይ ተፈልፍሎ ቤተክርስቲያን እንደሚሆን አንድ ድንጋይ ተፈልፍሎ አክሱም እንደሚሆን ድንጋይ ተፈልፍሎ የምናውቃቸው ሁሉ እንደሚሰሩ ከዛ ከአንቺ ከማንነትሽ ራስሽን ፈልፍለሽ ማውጣት ማግኘት ሀሳብ የያዘ ነው ዘጠኝ እና
نور بلو متال تياكي وش كارلاتشو اوه كارتوس كنزاني لموت شرفت